እንዴት ነው? ማይ ፋሚሊ ምን ትላላችሁ? ትሬንዷ ነው ከነገ ወዲያ ስለምጀምረው ችግር የለም። እንደውም ሪከርድ ያደርጋችሁ ፖስት አይደረግም። ፖስት እንዳታደርጉት መለማመድ ብቻ ሪከርድ ያደርጋችሁ። ከዛ ትሬንዱን ስጀምር በእኔ ሳውንድ ስር ነው ላችሁ ፖስት የምታደርጉት። እሺ ደራ ማይ ፌቨሪት እሺ ኦቱቱ የኔ እናት ኢን ዘ ቢልዲንግ ማይ ኦቱቱዬ ዘፈኔን ከፍት ነው ኦቱቱዬ። ምን ታስቢያለሽ? ዋት ዱ ዩ ቲንክ? ባዲ ሁሉም ክፈተው ብሎኝ አትክፈተው ያለኝ ሰው የለም። ኦቱቱዬ ዘሙሉ ዘፈኑን አይደለም ትሬንዷ ብቻ ትሬንዷ የስ ሌዝ ጎ አንቺ ተው እንኳን አትይኝም። Good, my friend. Can I get back to you after 5 minutes? I'm talking right now. Okay. Okay. እሺ አሁን እንፈተው። እቱቱ የልከፍተው ነው። ትንሽ ማታግደልልኝ። ሪኩዌስት የላትኮ በእናታችሁ ዝም ብሎ ሪኩዌስት የላኩብኝ ኮ። ቺ መሳቀቅ። አሁን ስሙ። አሁን ትሬንዷ ቺነች ጋይስ። ተቆርጧል። ያለው ጋይስ አለው ወይ ጋይስ አለው? አይ ዘፈን አለም ትሬንዷ ነው ከፍታ ቲክታክ ላይ ምን ፖስታት ዊ ካን ሲ አሁን ዘፈን ከፍታን። ኤቭሪባዲ ጌት ሬዲ ትሬንዷችን እቺ ነች። ቆይ እንውጣ። እሺ ቶሎ በልሽ ጋይስ ትሬንዳችን እቺ ነች። ጀመርኩ ከፈትኩት በቃ የታባቱ ማሻላ አይደለም። እኔ እኮ ሰነፍ ነኝ። ለዛ ነው ጋይስ አሁን ትሬንዱን እዚህ ጋር ከከፈትኩት ግዴታ ከነገ ወዲያ ትሬንድ መጀመር አለብኝ። ቪዲዮን ፖስት ማድረግ አለብኝ እና አክቹዋሊ ቀርጫለሁ፣ ግን ኤዲት አላደረኩትም ቪዲዮውን ማለት ነው። ለቲክታክ ፖስተው እና ታጎ ብዙትኛ አሁን ከከፈልኩት ግዴታ መፖሰት አለብኝ ከነገ ወዲያ ስለዚህ ለወስን በቃ ትሬንድ ሮብ ትሬንድ ልጀምር። ማሻላ ታጓል ሮብ ልጀምር ትሬንድ እና ቀጣይ ሳምንት ዘፈን ይወጣል። ከእግዚአብሔር ጋር ይውጣ። ታሸኩ የስራ እኮ ለእናንተ ጆሮ ተብሎ ታሸ ጋይስ። እሺ ነገት ከፍተዋል። ልክ ጆ ሰያይ አሁን ሮብ ነው መጀመሪያ የፈለግኩት። አክቹዋሊ ይኸው አሁን የክሊፕ ሳምፕል ተልኮልኛል። የክሊፔን ኢንትሮ ላሳያችሁ። አረረረ ክሊፕ ይቅር፣ ዘፈኑን ዝም ብዬ ላሰማችሁ። በቃ ትሬንዱን ከነገ ወዲያ ጀምረዋል። የታባለ ነው ነገ አልጀምርም። ሮብ ነው የምጀምረው። ሮብ ትሬንድ ጀምራለሁ። ከዛ ሳምንት ደግሞ ዘፈኑን እንለቀዋለን ዩቲዩብ ላይ። ያው ክሊፕ ቀረጻ ላይ ነበርኩኝ። ይቺን ሁለት ሶስት ቀን ክሊፕ ቀረጻ ላይ ነበርኩኝ። ለዛ ነው የጠፋሁት። ይህን ሰሞን ላይቭ በጊዜ እየወጣል ነበር። ቀን ክሊፕ ቀረጻ ስለነበረኝ ነው ጋይስ። ክሊፓችን አልቃለች። ዛሬ ኤዲት እየተደረገች ነው። ቀላ ሰማችሁ? የታባቱ ወሬ አበዛውባችሁ። ሳቄ ኩርፊያዬ አልሰማንም እኮ ተቋርጦ ነበረ። እንዲደገም ያጣላል። አይደገም። ኦቱቱ የኔ እናት ኢን ዘ ቢልዲንግ፣ ኦቱቱ የኔ እናት ኢን ዘ ሃውስ። በቃ አሁን ከነገ ወዲያ ትሬንድ ግዴታ እንጀምራለን። አረ ወይኔ ፍቅሯ የለበረታ በኔ ይደገም ካላችሁ አንዴ ብቻ ደግሟል። ድምድምድ
Ali! Hello John, how are you? I'm good, my brother, how are you? I am good, thank you. Boy, ya Rabbi, shukr ya Rabbi. You wanna do 1v1 or 2v2? 1v1. Okay, let's go. Let's go. Everybody best of three. Everybody tap the screen, guys. Everybody tap the screen. Tap and double tap. Guys, double tap.